ወገኖቼ እንዴት ናችሁ? ሰላም ናችሁ? አለን እግዚአብሔር ይመስገን። ትናንትና ኢሞሽናል ሆንኩኝና ይቅርታ እንግዲህ አንዳንድ ጊዜ እንደዚህ አይነት ነገር ይከሰታል። እመለሳለሁ ብዬ ነበር ግን ያልተመለስኩበት ምክንያት አለኝ። ማለት አፕሎድ ሪኮርድ አደርጋለሁ ብዬ ነበር። ትናንት ጓደኛለችኝ እዚህ ቅርብ ናት አንድ 5 6 7 up to 7 እስከ 7 ደቂቃ የሚያስነዳ ምናልባት መብራት ከያዘኝ እንጂ በጣም ቅርብ ነው እና ናይጄሪያዊ ናት። ከሷ ጋራ ጂም እንሰራ ነበር በፊት ኮሮናው ሳይመጣ። እነሱ ዴቨሎፕመንት የሚጠቀምበት እንትን አለ ጂም። ከሷ ጋራ ልጆቼን ትምህርት ቤት ድሮፕ ካረኩ በኋላ ከሷ ጋራ ጂም እንሰራ ነበር። የሷ ጂም ማለት ነው ለኔ በነፃ ነው አልከፍልም። እሷም ደግሞ እዛ ስለምትኖር ያው የራሳቸው ዴቨሎፕመንት ስለሆነ ለዛ አካባቢ ለሚኖሩ ሰዎች የተሰራ ነውና ከሌላ ውጪ ያው እሷ ስላለች እንጂ አይፈቅዱ እና ሰራ ነበር ከሷ ጋርና በዚህ በኮሮናው ምክንያት አሁን አብረን መስራታችን ቆመ ማለት ነው። እና ያው እንደዋወላለን እና እንዴት አደረግሽ መስራት ምናምን ስትለኝ አይ እኔ እየሰራሁ ነው አንቺስ ስላት እኔ አልሰራም እኮ አለችኝ። እህት አለቻት ታናሽ እህትና ታናሽ እህት አትፈልግም መስራትና እሷ ትልቀኛዋ ናት የኔ ጓደኛ። ሁለቱም ናቸው ግን ትልቀኛዋ ናት አብረን አንድ ክፍል ያለንና ምን ሰራው አብረን እሷ ነች። እና ከዛ በኋላ ደወለችልኝና ከሰዓት በኋላ እንስራ ስትለኝ እሺ አልኳት። በስካይፕ አይ እንግሊዘኛ ይቅርታ እንግዲህ አንተ ጊዜ ሁለተኛ ቋንቋ ሲሆን እሺ በስካይፕ ሰራን ማለት ነው አብረን ከሷ ጋር። ለዛ አፕሎድ ማድረግ አልቻልኩም እዚህ ደከመኝ ሰርቼ ስለነበረ ከሷ ጋር ለዛ ነው ያልመጣሁት ልላችሁ። ከሷ ጋር በስካይፕ ሰራን ተንቀሳቀስ። አሁን ደግሞ እሑድ ጠዋት ነው የዛሬውን እንቅስቃሴን ደግሞ እስኪ ሎድ ላድርግ አፕሎድ ላድርግ ብዬ መጣሁ ማለት ነው። እና በዛ ምክንያት ነው ትናንት ያልመጣሁት። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አለሁላችሁ እግዚአብሔር ይመስገን። ዛሬ እየተንቀሳቀስን ያወራችኋል እና ያወራን እየተጫወትን እንንቀሳቀሳለን ማለት ነው። እሺ እንዴት ነው? እንዴት ነው? እስቲ ቆይ ላሳያችሁ እንዴ። ይሄ ለነገሩ ስስ ነው ከላይ የለበስኩት። ቦርጬ ላሳያችሁ እስቲ። ብዙ አይደለም እኮ ቦርጬ ማለት ቀንሽ ነው። ይኸውልህ አሁን ስቤው ምናምን አይደለም ስስበው እንደዚህ ነው የሚሆነው። ይሄ ብዙ ቦርጭ የለኝም ግን አሁንም እኔ ይሄ እንዲሆን ፈልጋለሁ። ትንሽ አለችኝ ግን እንዲሆን ነው ፈልጋው እንደዚህ። እሺ እና ከዚች ጋር ደግሞ ትንሽ እንደዛ እንዲሆን ነው እንጂ ደህና ነኝ በመንቀሳቀስ ከእግዚአብሔር ጋር አይደል? አዎ ተንቀሳቀሱ አልኳችሁ ተንቀሳቀሱ። እዚች ጋር ደግሞ እቺ ማልወዳት ፓርት አለች ትንሽ ወፈር ያለች ትመስለኛለች። እሷን ደግሞ አጠፋታለሁ። እንጠፋለን እንቀንሳለን ማጥፋት ሳይሆን መቀነስ አይደል? አዎ እኔ ትንሽ እንትኑ ይሄ እንትን አርም ይሄ ክንድ ቀጠን ሲል እዚህ ጋር ደስ ይለኛል። እዚህ ጋር ቀጠን ሲል ምክንያቱም ውበት ነው ጤንነት ነው። ጤና ካለ ውበት ነው። ለዛ ነው። እንደገና ደግሞ ስብ ነው ምን ይሰራል ተከማችቶ እዚህ ጋር ተቆልሎ ቅርጽንም አበላሽቶ
ምን ይሰራል ስብ እናጠፋለን ያው አለንጋ ሰውነት ይዘን እንዝርት የሆነ ሰውነት ይዘን ጤንነታችንን ጠብቀን ይሆናል እንደዛ እኔ ለነገሩ ቢግ ኢተር አይደለሁም ብዙ አልበላም ምግብ ብዙ በያ አይደለሁም አይርበኝም ብዙ ስለማይርበኝም ነው በጣም ብዙ ኢተር አይደለም ኖርማል ማለት ትንሽ አትክልት ነገር ካገኘው ወይም ደግሞ ጥብስ ካለ እንትንም ስጋ ነገር ወዳለሁ ግን ስጋ ወዳለሁ ስላችሁ ይሄ ብዙ ስጋ አልበላም ብዙ ትንሽዬ ጥብስ ብዙ አትክልት ቢሆን ምክንያቱም እንትኔ ሰውነቴ ሲስተም ወይም ብለድ ታይፕ የሚባላል የደም አይነት አንዳንድ ሰዎች ስጋ የማይስማማቸው አሉ ያ እንትን ነው ከአንድ ቤት ውስጥ ተወልዶ ከአንድ እናት ከአንድ አባት ተወልዶ አንዱ ስጋ በጣም የሚወዳለ አንዱ ደግሞ የማይስማማው አለ ስጋ እንትን ሲል የሚያማውም አለ ብዙም ሽሮ የሚወድ አለ ላይክ ዛት ግን አሁን የኔ ጨጓራ አሲድ በጣም እንትን ይላል ይረጫል አሲድ ስለሚረጭ ስጋ ነገር በጣም ይመቸዋል እና ለረጅም ሰዓት ይቀመጣል ሆዴ ውስጥ ማለት ነው እና ደስተኛ ይሆናል እና ብዙ አሁንም አልበላም እኔ እንደዛ ጠዋት ትንሽ ነገር ከበላ ዳቦ በላለሁ አልፎ እርጎ በላለሁ አትክልት ሰላጣ ነገር ስበላ በቲማቲም በመናምን በጣም በቃ እንትን ይላል ቆንጆ ነው ይስማማኛል ሽሮ ወዳለሁ ሽሮ ክትፎ ነገር ደስ ይለኛል በትንሹ ነው ግን ይሄን የምነግራችሁ ትንሽ ነው ይሄ ስጋ ነገሮችን የምበላው ለምን እንትኔ ስለሚያስፈልገው ሰውነቴ ስለሚያስፈልገው ማለት ነው እና ግን እንደዛ አሁን ምግብ በልቻ አይደለም የጨመርኩት ልላችሁ ነው እንቅስቃሴ አቆሜ ነበር ለተወሰነ ጊዜና በጣም ስትረስ ነበረብኝ ጭንቀት ነበረብኝ በጣም ማለት ያው እንግዲህ እንደዛ ስትረስ ያው እንትን ነው ትምህርት ላይ ነው እሺ እኔ የኑሮ ችግር የለብኝም ኑሮዬ እግዚአብሔር የተመሰገነ የተስተካከለ ባለቤቴ ይሰራል እንደገና ደግሞ ምንም የጎደለብኝ ነገር የለም ቤት ውስጥ ልጆችን አሳድጋለሁ እኔም ትንሽ አለችኝ ስራ በፊት አልነበረኝም ስራ አለኝ ትንሽ ሞክራለሁ እና ምን ልላችሁ ፈልጌ ነው እንትን የኑሮ ችግር አልነበረም ስትረስ ትምህርት ስትረስ በጣም ስለሚበዛ ከእንትን ከምኖረው ጋር ከኑሮዬ ጋር ከልጆቼ ጋር ቤተሰብ እንትን ማለት በጣም የሚሰጡት ብዙ ነው የሚነበበው ብዙ ነው እና በጣም ስትሬስ ነበረብኝ በሱ አሁን ግን እየቀነሰልኝ መጣ እየለመድኩት መጣ ሁሉንም መልመድ ነው መተኛት ለምጄ ነው ለነገሩ መተኛት በፊት እና ያው ትምህርቱ ሲጀመር እስከ ሌሊቱ ማታ ቶሎ ተኛለሁ እንቅልፌ ይመጣል በጣም ይደክመኛል ምክንያቱም ሰውነቴ እንደዛ እና ጠዋት እንትን ሌሊት ላይ ልክ እንደ 7 ሰዓት አንዳንድ ጊዜ በእኛ ሀገር ሰዓት አቆጣጠር ነው በዚህ ሀገር 1 ሰዓት ወይም 2 ሰዓት አካባቢ እነሳለሁ ወይም ከዛም በፊት ይሆናል ከዛ እስከ ማታ ድረስ እንግዲህ እቆያለሁ ማለት ነው ቀኑን ሙሉ እና አንዳንድ ጊዜ እድሜያችን ሄድ ሲል እንደዚህ ስትረስ ሲኖር ሆርሞን የሚያመነጨው ሰውነታችን የሚያመነጨው ሆርሞን አለና ያ ስትረስ ስንሆን ሰውነታችን በንበላም ባንበላም እንትን ይላል ካልተንቀሳቀስን እና ያንና አሲዲቲ ሱንድ ቶክሲክነ ካላወጣ ነው ይጨምራል እኔ እንጃ ለምን እንደሆነ በጣም እንቆቅልሽ ነው የሚሆንብኝና በዛ ምክንያት ነው ለላችሁ ነውና ደህና ነው እግዚአብሔር ይመስገን አሁን ያው እንግዲህ በጊዜና በወቅቱ ሁሉም
ሲስተካከል ደስ ይላል አሁን ሁሉ ነገር ማለት አሁን ያም ሁሉ ስትረስ ሄደ አሁን ደህና ነኝ ሁሉ ነገር እየተስተካከለ ነው ብዙም ማለት ፔሱንም ለመድኩት የትምህርቱን ፔስ ፍጥነት ለመድኩት ሎዱንም ለመድኩት የራሴን ታይም አሬንጅ ማድረግ ጀመርኩኝ አሁን ደህና ነኝ እግዚአብሔር የተመሰገነ ይሁን እንግዲህ እና ብዙም የምጸጸትበት ነገር የለኝም አሁን ደግሞ መንቀሳቀስ ደግሞ ጥሩ ነው እና ለዛ ነው ብዙ እንቅስቃሴ ቀንሼ ነበር በፊት አልሮጥም ትቼው ነበር እና በዛ ምክንያት ነው እና ስራም የሚበዛባችሁ እንደዛ ይሆናል ብዬ ገምታለሁ ስራም የሚበዛባችሁ ቤት ገብታችሁ ይደክማችኋል ትተኛላችሁ ሰውነታችሁ ማቃጠል ያለበትን አታቃጥሉም እውነት ነው እና በጣም ይገባኛል ግን በቻላችሁት መጠን እንግዲህ በሚመቻችሁ ነገር አድርጉት ሰውነታችሁ እንትን ያው እንግዲህ ማለት ከጤንነት አንፃር ነው ለዛ ነው እና ሁሉ ነገር ይስተካከላልና ተስፋ አትቁረጡ መንቀሳቀስ ከጀመራችሁ ተስፋ አትቁረጡ ልላችሁ ነው ቀጥሉ ለራሳችን መኖር አለብን ከእግዚአብሔር ጋር ከእግዚአብሔር በልጭለም እግዚአብሔር ከኛ ጋር ሆኖ ለራሳችን ደግሞ መኖር አለብን ብዬ ስለምገምት ነው እንጂ ቡና እንጠጣ ወይ እጣን ነበረችኝ እዚች ጋር ደስ ይለኛል እኔ እጣን እኮ ወይኔ ያው እንደ ኢትዮጵያ እንትኑን ሴሬሞኒውን ጠብቄም ባላደርገው እንደዚህ እንደ ኢትዮጵያ አይደለም እኛ ቡና ምናፈላው እንደዚህ እሱ እንደሱ ስታይል ነውና ብዙ እንትን ሰዓት ይገላል ብዬ ስለማስብ አላልሰራ በእንደዛ አይነት ሳይሆን በፈረንጆቹ ስታይል እሱ ቡና ያፈላል እኔም ደግሞ እሱ ከሌለ ለራሴ ያፈላለሁ እንደዛ ነው ያላችሁ ውድ ወገኖቼ እንንቀሳቀስ 15 ደቂቃ ምናምን እንቀሳቀስ እሺ እንንቀሳቀስ ተስፋ እንዳትቆርጡ እናንተ ሰውነታችሁ የጨመራችሁትን ነው ማለት የጨመን ተስፋ እንዳትቆርጡ ጽናት ይኖራችሁ እሺ ጽናት የግድ ያስፈልጋል እስቲ ቆይ መስኮቱን መጋረጃው ናፍቆኛል አሜን ጉድ እና እንደዛ ነው እንበረታታ ያያችሁ አይደል እኔ እንኳን እውነቴን ነው የምላችሁ እዚህ ዩቲዩብ ላይ ማውጣት ጀምሬ እንኳን 2 ፓውንድ ሉዝ አድርጌያለሁ አሁን ትንሽ ይሄ ውሸቴን አይደለም አንድ ቀን ስኬሉን አምጥቼ አሳያችኋለሁ እዚህ ጋር እሺ አሳያችኋለሁ እና አላማዬ 20 ፓውንድ መቀነስ ነው 20 ፓውንድ ደግሞ አደርጋታለሁ እሺ 20 ፓውንድ በኪሎ ግራም ስንት ይሆናል እስኪ ማክስ የምትችሉ ሂሳብ የምትችሉ እስቲ ካልኩሌት አድርጉት anyway I can't calculate now ምንም ካልኩሌት ማድረግ አልችልም እና 20 ፓውንድ ለ3 ነጥብ ነው ለ2 ነጥብ አንድ እንካፈለው በኪሎ ሜትር የሚባዛ አይ እንካፈለው መሰለኝ ስለዚህ ካልኩሌት አድርጓትና እሷ ያንን ያክል ኪሎ ግራም መቀነስ ፈልጋለሁ 20 ፓውንድ የዚህ አመት እንትኔ ነው እቅዴ ነው ያው እና ብዙ ጊዜ እዚህ ጋር ይጨምራል ሳናቀው እዚህ ጋር ይጨምራል ጡታችን ሁሉ የሚወጣው ከወለድን በኋላ ብቻ ሳይሆን ከዛም በኋላ እንደገና
በበላን ቁጥር የተወሰነ ሰውነቶች ላይ ነው በቃ ሰው ፋት አኩሙሌት የሚያደርገው የሚከማቸው አኩሙሌት የሚያደርገው ማለት ነው። እና ዝም ብላችሁ ስታዩት ሰውነታችሁን እዩት እስቲ። እና እዚህ ጋር ግን እንትን አታስብሉ። ምንም አይነት ጥቅም ጉዳት ነው እዚህ ጋር ያለው። ለብዙ ነገር ያጋልጣችኋል። ለብዙ ነገር እንጋለጣለን። አዎ እሺ እንንቀሳቀስ። እሺ እንንቀሳቀስ። መንቀሳቀስ ስላችሁ እንትን ምንድነው አማሙቆ ትንሽ ሄድ ያለ ስራ ስሩ። ወጣ ያለ ስላችሁ ምንድነው? ቆይ እሱን በምን አይነት ነው ትንሽ ማለት እንዲህ ቀለል ትንሽ ያንን ቦታ ያሰራኛል ያላችሁት ቦታ ላይ የሚያሰራ ስራ ለማለት ፈልጌ ነው። ትንሽ ስራ እንዲሰራ አንዳንድ ጊዜ እዚህ ጋር የሚከማች ነገር አላጋጠማችሁ? ይሄ እዚህ ጋር አዎ ያስብ ነው። ኦኬ መቀነስ አለበት። ይሄ እግራችን ራሱ ይሄ ትንሽ መቀነስ አለበት። እዚህ ጋር ይነግራችኋል። እዚህ ጋር ያለው ነገር ትርፍ ነገር እንደ እንትን ይመጣል። ስጋ ጡንቻ ይመስላል ግን ይቀንስ። በጣም ምንም ራሱ ይነግራችኋል ምን ያህል ስብ በሰውነታችሁ ውስጥ እየተከማቸ እንደሆነ ያንዳንዱ ሰውነታችሁ ማየት ትችላላችሁ ብዬ ገምታለሁ። ብዙ ጊዜ ወንዶች እግራቸው ቀጭን ነው፣ ግን ሴቶች ላይ ግን ይወጣል። ይሄ ከዚህ ጀምሮ እስከዛ ድረስ ይሄ ባት ሁሉ ይሄ ሁሉ ይጨምራል እና እሱ ቢቀንስ ጥሩ ነው። እሺ ጥሩ ነገር መሰላችሁ።
አርኳት እስቲ እንደዚህ እዚህ ውስጥ ነው የሚሰማኝ እኮ ነው እስከ እዚህ ጉልበቴ ውስጥ ይሰማኛል እንዴ ስለ እስኪ እንደዚህ ሳውት እስኪ ፈጣን ይሄ ደግሞ ምን ይረብሸኛል ቆይ መስኮቱን ቆይ በሩን ልክፈት ይቅርታ አንዴ ይጠብቁ ይቅርታ እሺ ያጮህብናል እቺ ዝጋ እጣ ነው ስላለች ነው እንደው ደግነቱ ግን እኛ ከተማ ቢሆን ችግር አለው መሰለኝ እንደዚህ ሲጮህ እኛ ችግር የለብንም ምክንያቱም ይሄ የራሳችን ቤት ነው እንጂ አፓርትመንት አይደለም የምኖረውና ብዙ ችግር የለብንም ሲጮህ ቢውል I don't care ምንም ያስጨንቅ ነገር የለም ግን ይረብሻችኋል እናንተ ምን አይነቱ ነው በእናታችሁ አዋራች ስርዓት ከነ ይቆማል ለነገሩ ይቅርታ ወርድ ሀቢብ ምን አይነት ነው አሁን ጥሩ ሰርቼ አሁን ቪዲዮ እንዳጠፋው ይሄንን ሰርቼ አላጠፋው እንግዲህ በቃ እንትን ይሆናል የስፖርት አነቃቂ አላርም ይሆናል በቃ እሱ ቢቢ ባለቁጥር ከሱ ቤት ጋር እንሄዳለን በቃ ምን ይመጣል ያቆማል ምን አይነት ነው ይቅርታ እሺ እንደዚህ 2 3 4 5 6 7 8 9 10 Yeah, it's okay. አንድ ጊዜ ጠብቁኝ ቆይ አንድ ማውጣት እችላለሁ አንዴ ባካችሁ ቆይ ዘዴ ያለኝ ይቆማል ይቅርታ ከይቅርታ ጋር ውድ ወገኖቼ እንሰራለን ከይቅርታ ጋር ነው ብያለሁ
እንደዚህ ምክንያቱም ይሄ ኦኬ 1 2 3 4 5 6 7 8 9 10 11 12 13 14 16 17 18 19 20 21 22 23 24 25 26 27 28 29 30 ኦኬ በሰላይ ኦኬ ይሄንን እሰራለሁ በጣም የምወደው ስለሆነ እኔ እሰራለሁ ከከበዳችሁ ቀይሩ አንተ ቀለል የሚል መስራት ይቻላል እሺ እኔ እንደዚህ አቤት እንደው አንተ አላል ከፋትህ አዋራጅ እኮ ነው ምን በሩንም ከፍቼዋለሁ በቂ እንግዲህ ነፋስ አልገባም ማለት ነው አረ ይሄኮ ወጥቷል ቅድም ቀስ ያለ ይሄ ዶሮ አቤት ውርደት አቤት ውርደት አቤት ውርደት አቤት ውርደት አቤት ይቅርታ ቆንጆ እንዴት ነው አይ ማለት ይመቻል እኔ ተመችቶኛል እኔ ከራሴ ጥቅም አንፃር ነው የምነግራችሁ ከተጠቀ ማለት እኔ ስለተመቸኝ ነው ካልተመቻችሁ መቀየር ቀለል ያለ እንደዚህ ቀስ ብላችሁ እንደዚህ ታረጋላችሁ እኔ ይሄኛው እንደዚህ በምንልበት ጊዜ ይሄኛውን ያሰራልኛል እዛ ነው ይሄንንም እንደዚህ ስል ጎንበስ ስል ምጥርሳጋ ያሰራል እሱም ብቻ ሳይሆን እዚህ ጋር ያሰራል አይደል እንደዚህ ስል ቂጥም ለዛ ነው እንደዚህ ገመድ ስላልዘለልኩ ዛሬ ይሄ እንደገመድ ይቆጥራልኝ ያወርድህ እንግዲህ ይቅርታ ብያለሁ ስለ አላርሙ ምን እዚህ ሄድ ይጮህብናል በሩን ከፈትኩ መስኮቱን ከፈትኩ ሳይቸገረኝ ቆይ እኔ በሚቀጥለው እጣን አላጨስም እሺ ደስ ስለሚለኝ ያጣ ሁለተኛ ግን አላጨስም አገሬን ስለሚያስታውሰኝ ነው ጅጣ ያባባይች ወፍ እኮ መሰለ በእናታችሁ ሲጮህ አይታችኋል ወፎች እባብ ሲያዩ ከአንዱ ዛፍ ወደ አንዱ ዛፍ ዋይ ልክ እንደዛ መሰለ እኮ ያባባይች ወፍ መሰለ እኮ አላበዛውም እንዴ ይቅርታ
እሱን የሚሰማ የለም እስኪ እጥፍ ሰርጋ እጥፍ ሰርጋ እጥፍ ሰርጋ እጥፍ ሰርጋ እጥፍ ሰርጋ ይስራ ተከምሮ እዚህ ጋር ምን ይሰራል? ምን ጥቅም አለው? ወንዶችም ቦርጫችሁን አንዘርጥታችሁ እንትን ያስከብረኛል ትልቅ ሰው እንድባል የምትሉ አላችሁ። አይ ተጠንቀቁ፣ ግን ለራሳችሁ ነው። ቦርጭ ማንንም አያስከብርም። እዝና እዚህ ጋር ካመራችሁ ያስከብረኛል ቦርጭ አይሰራም አይሰራም። እሺ you kill yourself. Take care. አሰሩና አስደርጉ። አዎ ልታሰሩ ይሻላል። እሺ ወገኖቼ አይ ቲንክ ለዛሬ ይበቃናል። ሰላም ዋሉልኝ፣ ደህና ዋሉልኝ። ይሄ አላርም እየረበሽ ስለሆነ ቻው ለዛሬ። እሺ